ምንድን ነው የሚሉት? የእነሱ ቁርአንና የእኛ መጽሐፍ ቅዱስ ወይም የእኛ ኢየሱስ ክርስቶስ እና እነሱ ውስጥ ያለው ኢሳ አንድ አይነት አይደለም ይሉኛል። እሺ፣ እኔ እኛ ኢሳ የምንለውን አካል ልንገር ልግለጽልሽ እና አንቺ ጋር ደግሞ ያለው ኢየሱስ አንቺ መቼም ታውቂዋለሽ አይደለ? ገናችን ይለያያሉ ወይስ አይለያዩም የሚለውን ታመሳክሪያለሽ። እኛ ኢሳ የምንለው ከሴት ልጅ ብቻ ያለ ወንድ ዘር ፈሳሽ የተገኘ ነው። ያንቺስ እንዴት ነው? ከወንድ ጋር ተገናኛ አይታ ነው ያቺ ሴትዮዋ የወለደችው ወይንስ ያለ ዘር ፈሳሽ ከሴት ብቻ የተገኘ? ስለዚህ ከአንቺም ጋር ያለው ኢየሱስ ማን ነው? ያለ ወንድ ዘር ፈሳሽ ከሴት ልጅ ብቻ የተገኘ የሆነ ነው። ሁለተኛ እኛ ጋር እናቱ ማርያም ትባላለች። ይህንን ስልሽ ከማስረጃ ጋር ነው። አላህ በቁርአን ላይ ዒሳ ብን መርየም ይላል። የማርያም ልጅ ዒሳ እያለ ነው የገለጸልን ስሙን ራሱ። አንቺ ጋር ያለው እናቱ ማን ትባል? ማርያም ነች ወይንስ አይደለች? ማርያም ናት፣ ድንግል ማርያም። አዎ ማርያም ነች ራሱ። መልካም። እኛ ጋር ያለው ዒሳ የእናንተን ልቀጥልልኝ፣ እንትን ለማንበብ ሞከር ዒሳ እስከ አርባ ምናምን ለማንበብ ሞክሬ ነበረ መጽሐፍ ቅዱስ ላይ እና እዛ ጋ ራሱ እኛ ጋ ገብርኤል መጥቶ እንዳበሰራት ነው አይደለም የሚናገረው። የቁርአን እንትን ላይ ደግሞ ሳነብ ያገኘሁት እንደዚህ ነፍቶባት እንዳረገዘች እና አጻጻፉም ራሱ ልዩነት አለው። እንደገና ደግሞ እነዚህ በዛ ዘመን የነበሩት ሰዎች እሷን ለመውገር ምናምን ሲያስቸግሯት እሱ ራሱ ህፃኑ አፉን አውጥቶ እንዳወራ ነው ቁርአን በአማርኛ የተጻፈው የሚገልጸው ማለት ነው። እኛ ጋር ደግሞ እኛ ጋር ደግሞ ወገናችን ስለ ኢሳና ስለ ኢየሱስ ያለውን እየገለጽኩልሽ ከዚህ አንቺ ጋር ያለውን ደግሞ ነው ወይንም አይደለም የሚለውን እየመለስሽልኝ እንሄድና ከዚያ እንዲህ የሚል አገኘሁኝ፣ ይህ ነገር እንዴት ነው የሚለውን ደግሞ ትጠይቃለች። ችግር የለም። አሁን ያለ ወንድ ዘር ፈሳሽ ከሴት ብቻ የተገኘ ነው ወይ አልኩሽ። አዎ እንደዚያ ነው አልሽ። እኛ ጋር ያለው ዒሳም ያለ ወንድ ዘር ፈሳሽ ከሴት የተገኘ ነው የምንለው። ሌላኛው እናቱ እኛ ጋር ያለችው ማርያም ትባላለች። እናንተ ጋር ያለችው ሌላ ነው ስሟ ወይንስ ማርያም ነች? የኢየሱስ ክርስቶስ ነው ማርያም ነች አይደለ? መልካም መልካም። እኛ ጋር ያለው ዒሳ አምላክ አላህ ስብሓነ ወተዓላ በቃልና በመንፈስ ያስገኘው እንደሆነ ነግሮናል። እናንተስ ጋር ያለው በቃልና በመንፈስ የተገኘ ነው አይደለም? አዎ እሱ ራሱ ነው። እኛ ጋር ያለው ዒሳ መሲሑ የሚባል መጠሪያ ቅጽ ያለው፣ እናንተ ጋር ያለው መሲሑ ይባላል? አዎ ይባላል። መልካም። እኛ ጋር ያለው ዒሳ አርጓል ወደ ሰማይ ብለን እናምናለን። እናንተ ጋር ያለው አርጓል ብላችሁ ታምናላችሁ? ማረጉን እናምናለን፣ ግን ተሰቅሎ በኋላ ነው፣ ከሶስት ቀን ሞቶ ተነስቶ ነው። ወደ እሱ እንመጣለን፣ ወደ እሱ እንመጣለን። ማረጉን ታምናላችሁ አይደለ? እናምናለን። መልካም። እኛ ጋር ያለው ዒሳ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል ዳግም ብለን እናምናለን። እናንተ ጋር ያለው ኢየሱስ ዳግም ይመጣል ብላችሁ ታምናላችሁ? አዎ እናምናለን። መልካም። እና ስለዚህ ዒሳ ዓለይሂ ሰላም ማለት ራሱ ነው። ሌላ ነገር ከነ አብርሃም ከነ ዳዊት ከነዚህ በኋላ በእነሱ መሰረት ላይ የነበረ ከነሱ በኋላ የተገኘ አካል ነው ብለን እናምናለን። እናንተስ ጋር ያለው እዚያው ከነ አብርሃም ከነ ዳዊት በኋላ የተገኘ ነው አይደለ? ከነሱ በኋላ። መልካም። እኛ ጋር ያለው ዒሳ የምንለው እስራኤል ምድር ላይ የተነበረ አካል ነው ብለን እናምናለን። እናንተ ጋር ያለውም እስራኤል ላይ የነበረ አካል ነው አይደለ? እኛም እንደዛ እናምናለን። ለእስራኤል ላይ እኛ ጋር ያለው ዒሳ ማየት የተሳናቸው በአምላኩ ፍቃድ ይፈውስ ነበር ብለን እናምናለን። እናንተም ጋር ያለው ማየት የተሳናቸውን ይፈውስ ነበር አይደል? ይፈውስ ነበር። መልካም። እኛ ጋር ያለው ዒሳ ሙታንን በአምላኩ ፍቃድ ያስነሳል ብለን እናምናለን። እናንተም ጋር ያለው ሙታንን ያስነሳ ነበር አይደል? ያስነሳ ነበር። ሙታንን ያስነሳ ነበር አይደለ? ገናችን በትክክል
እነዚህን ሁሉ ድንቅ ተአምራቶች ሲሰራ የነበረው ደግሞ በአምላኩ ፈቃድ እንደሆነ ይናገራል። እኛ ጋር ከራሱ ምንም ነገር ማድረግ እንደማይችል ለክ እንደው እናንተም ጋር እኔ ከራሴ አንዳች ላደርግ አይቻለኝም ይላል። ተአምራቶቹን በተመለከተም እንዲሁ አባቴ የሆኑ በርካታ ተአምራቶችን አሳየኋችሁ ይላል ይመልስላቸው ነበር ህዝቦቹን አይደል? አዎ ትክክል። ይሄና አይሻ አይደል? ስለዚህ ነው አሁን አንቺ ጥያቄሽ ምንድነው? እኛ ጋር ገብርኤል መልአኩ መጥቶ ነው ያበሰራት። አዎ እሺ እሱ ቦታ ላይ ኦኬ ኦኬ ገብርኤል መጥቶ ነው ያበሰራት ይያልስ ነው። ለክ እንዲሁ በቁርአንም ላይ መልአኩ ገብርኤል ወይንም መንፈስ ተብሎ ይጠራል። እኛ ጋር መልአኩ ገብርኤል እርሱ ራሱ ተልኮ ከአምላክ አላህ ዘንድ እሱ ነው መጥቶ ያበሰራት። እንትን አይደለ አምላክ አላህ Subhanahu Wa Ta'ala በቁርአን ላይ ፋርሰልና ኢለይሃ ሩሃና ኢላ ወደ እርሷም ወደ መርየም ማለት መንፈሳችንን ላክንላት ይላል። መንፈስ ብሎ የሚገልጸው መልአኩ ገብርኤልን ወይንም ጅብሪልን ነው። ኦኬ ለዚህ ማስረጃ አምላክ አላህ ራሱ መላእካ እንደሆነ የተላከው መንፈስ ይላል ራሱ ገልጿል ወይ ብለሽ ከጠየቅሽ፣ አዎ በሱራ አልዒምራን ላይ አምላክ አላህ Subhanahu Wa Ta'ala ያ መንፈስ ብሎ የገለጸው አካል መልአክ እንደሆነ ሲገልጽ ምን ይላል? قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى بن مريم وجيها في الدنيا والآخرة ومن المقربين له. لمريم ملائكة متو بلو قدت عملك الله ملائكة اندهونا ملائكة غبريل يجلس يلسان عيد الله سلزي ملائكة اندهونا يجلس يانا ناين لايس لايس ማለት ከኢየሱስ ስቅለት በፊት ያለው በጠቅላላ ሳይ ከቁርአንም በአማርኛ የተጻፈውን ሳነብ አብዛኛው የቃላት ልዩነት ካልሆነ በስተቀር በብዛት ይመሳሰላል። እና ክርስቲያንና ሙስሊም ከመስ ጀምሮ ነው የተለያዩት? ኦኬ በመጀመሪያ ወገናችን ክርስትና የሚባልን ሃይማኖት ነቢያቶች አልሰበኩም። ሙሴ ክርስትና የሚባልን ሃይማኖት ሰብኳል? አልሰበኩም። እኔ ማስረጃ መጣልሻለሁ ከመለኮታዊ መጽሐፊ። ኦኬ አልሰበከም አይደለም? መጽሐፍ ቅዱሴ ላይ እንግዲህ ክርስቲያን የሚል አላነበኩም። አይሳ አይደል? እኛ ግን በመለኮታዊ ቃላችን በቁርአን ላይ ነቢያቶች ሁሉ ሙስሊሞች እንደሆኑ ይገልጻል። ለምሳሌ ሙሴን እንደ ምሳሌ አንስቼልሻለሁ። ሙሴ ሙስሊም ነበር ወይ ምን ነበር ሃይማኖቱ ብለሽ ብትጠይቂኝ እኔ መልሳለሁ። መጽሐፍሽ ላይ ግን ክርስቲያን ነበር ተብሎ ሃይማኖቱ አልተገለጸም። የትም ቦታ አላህ በቁርአን ላይ ሲገልጽልን ምን ይላል? ወቃለ ሙሳ ሊቀውሚሂ ኢን ኩንቱም አመንቱም ቢላሂ ፈዐለይሂ ተወከሉ ኢን ኩንቱም ሙስሊሚን ይላል። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ ተመኩ፣ የፈርዖን ግፍና በደልን አትፍሩ፣ በእርሱ ላይ እየተመካቸው እስከ ተመካቸው ድረስ እያለ ይነግራቸዋል። ፈርዖን በጨቆናቸው እና በበደላቸው ጊዜ እስራኤላውያኖችን ሙስሊሞች ከሆናችሁ እና በአላህ የምታምን ከሆናችሁ በእርሱ በአንድ አምላካችሁ በአላህ ላይ ተመኩ። አይደለ ከቁርአን በፊት የተጻፈ ስጣስ እያሉ ነው ወገኖቻችን። በጣም ጥሩ ነገር። መጽሐፍ ቅዱስ ላይ ሙስሊም የሚለውን ወይንም እስላም የሚለውን የሃይማኖት ስም ባሳይሽ ወገናችን ምን ትያለሽ? ክርስቲያን የሚለውን ሃይማኖት እንደማይገኝ ነግረሽን ነው። እኔ ግን ሙስሊም የሚለውን ወይንም ኢስላም የሚለውን ላሳይሽ ነው። ላሳይሽ ማለት አይቻልም። ኦኬ መልካም፣ እዚህ ጋር እንግባ። ባይብል ላይ መግባ የአምላክ ባይብል ህት ይላል። ኦኬ እዚህ ጋር ይሻላ አይደል? ማን መጽሐፈ ኢዮብ ልንገባ ነው። ኢዮብ ይላል ይሻላ አይደል? ኢዮብን እያየሁ። ኦኬ ኢዮብን ተመልከች። አንዴ ይቅርት ጨየረ ወረጫ ነው። ኦኬ መጽሐፈ ኢዮብ ምዕራፍ 22 ጋር ገባ ነው። መጽሐፈ ኢዮብ 22
باتري انداي زغابين يا جماعه دو ادربو قاي يا براك نو جيجا ماشي يا مالك اسلام እዚህ ጋር በቀጥታ ቃሉን እናገኛለን ሰራ አንድ ሲንተስ نبي محمد صلى الله عليه وسلم والله مسلواچو نو نبي محمد صلى الله عليه وسلم كريستوس وين عيسى وين محمد صلى الله عليه وسلم እናንተ ደግሞ አይሁዶች ተጫውተውበታል ገለውታል ተሰቅለውታል ተላላችሁ አይ አምላክ አክብሮታል ብለን ነው እኛ ምናምን ገልጸን አይደል ተገደለም አልተሰቀለም አምላክ አላህ አክብሮ በትዕግስት እንዲያረጋግጥልን እሺ ወገናችን እዚህ ጋር መጽሐፈ ኢዮብ ላይ ገብተናል ከተሳ እዚህ ጋር ሂብሩ የሚለው ጋር ትገቢያለሽ መጽሐፈ ኢዮብ 22:1 ሂብሩ የሚለው ወይ ነው መጽሐፈ ቅዱስ የመጀመሪያ የተጻፈበት ቋንቋ ነው ዕብራይስጥ እንደምታውቁ ዕብራይስጥ ላይ ይገባለን እዚህ ጋር ያው ፍቅር ወርደሽ ተመለሽ ኦኬ ሂብሩ ይላል ያና እዚህ ጋር እንገባለን ቆይ ተመለሽ ኦኬ ወርዳለሽ እሺ አሁን እዚህ ጋር ወደ አማርኛ እንቀይረው እኛ አማርኛ ስለሆነ እናነበው እሺ ወገናችን እዚህ ጋር አንብቢልኝ ምን ይላል ራስን ማስገዛት በተለይም ለእግዚአብሔር ይላል ግልጽ ነው ራስን ማስገዛት በተለይም ለእግዚአብሔር የሆነ ሙስሊም ይላል ካጥታ ካሉ ይታይሻል ወገናችን ፈልጓለሁ ሰው ይዘዋል አዎ የሁት ነው ታየር ግን እየዞታል ሁሰክ ያ አላህ ዘክቶብህ እንደውጣብቻ አማይና አላሽ ወገራሽ ፍቅር አላህ አንድ ሰደች አላህ ወጭላካ ያውና እየው ባይውለት ያን ተከታታይ አሁን አትነን የወጣው ስለሆነ አንተ ታን ብልኛል ኦኬ ይሰማል አይደለ ሆሶ ይሰማል ግን መኪና ውስጥ ልግባ ጠብቀኝ ያለች ነው ታሽ ታሽ ወንድ ደረጃ የመሐመድ ብቻ ተሳስተሻል ወገናችን እኛ በአብርሃም በኢስሐቅ በያዕቆብ በዮሴፍ በሙሴ በዳዊት በሰለሞን በእነዚህ ሁሉ እናምናለን ማመን ብቻ እንዳይመስላችሁ በጣም ንጹህ ናቸው ብለን እናምናለን ዳዊት ዝሙት ሰርቷል ብለን አናምንም በፍጹም ሰለሞን ሴቶች ሸውደውት ጣዖትን አምልኳል ብለን አናምንም አመንዝረዋል ብለን አናምንም ነብያት ንጹህ ናቸው ብለን ሁሉ እናምናለን ግንዘና አይደለም የገነት ናቸው ብለን ሁሉ እናምናለን ግንዘና እነዚያ ሁሉ ነብያት ጻድቆች ናቸው ብለን እናምናለን ነብይ መሐመድ ሰለላሁ ዐለይሂ ወሰለም ብቻ አይደለም እንኑና ቁርአንን አንብቡ እሺ አሁን ቀጥል
የሰማችሁን ሻደ ይሱ ቀጥል ይሰማኝ እሺ ፍቅር አለሽ አይደለ? ልቀጥል? አዎ ቀጥል። አዎ መልካም። ያው እና እዚህ ጋር እንግባ ቀጥታ። ኢዮብ 22:21 ቀጥታ የዕብራይስጥ መፍቻ ላይ እንገባለን። ወደ አማርኛን ቀይረ። እሺ ያው እነዚህ ያው ራስን ማስገዛት በተለይም ለእግዚአብሔር ይህ ምን ይባላል ይለናል። ሙስሊም ያና ሙስሊም ቀጥታ ቃሉ ማለት ነው። ድራሽ ኢስላም የሚለውን ወረቀት ታያለች። ያው እስላም በትክክል ለእግዚአብሔር መገዛት ማለት እንደሆነ ይገልጽ። እስላም በትክክል ለእግዚአብሔር መገዛት ታለሻላር ይሄ ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ አብርሃም በዚሁ ቃል መሰረት እንደተባለ ይገልጻል። ቀጥታ ዕብራይስጥ ላይ ደን ስንገባ ልክ እንዲሁ ሌላም ቦታ ላይ ኦሪት ዘዳግም ላይ ላሳይ ይችላል። በቀጥታ ይህን ቃል ያመጣዋል ሙስሊም ወይንም ኢስላም እያለ እየደጋገመ በርካታ ቦታ ላይ እናገኘዋለን ማለት የትኛውም መጽሐፍ ቅዱስ ቦታ ላይ ግን ነቢያቶች ሃይማኖታቸው ምን እንደሆነ አልተገለጸም። ክርስቲያን ናቸው ይላሉ፣ ነገር ግን ፈጽሞ ክርስቲያን ነበሩም ለሙሴ ወይም እና አብርሃም የሚል አንድ ትንጥቅ ተቀምጧል። ሙስሊም እንደሆነ ግን እዚሁ መጽሐፍ ቅዱሳዊ ትንሳኤ ወይም ይመስላል ጋር እና አምላክ አላህ ስብሐነ ወተዓላ በቁርአን ላይ ሲገልጽልን ቀደምት ነቢያቶችን ሁሉ ሙስሊም ሆኑ ብሎ እንዳዘዛቸው አስቀምጦለን። ለምሳሌ አብርሃም ቃለ ለሁ ረብሁ አስሊም ቃለ አስለምቱ ለረብ ልዓለሚን ይላል። እኔ የዓለማት ጌታ አብርሃምን ሙስሊም ሁን ባልኩት ጊዜ እርሱም እነሆ ለዓለማት ጌታ ለአምላክ ለአላህ ሙስሊም ሁኝ ያለው ብሎ ተናገረ ይላል። ለእርሱ ብቻ አልተቆጠበም። አብርሃም ወደ ቤተሰቡ ሂዶ እንዳለ ወደነ ኢስሐቅ ወደነ ያዕቆብ አደራ ልጆቼ ሙስሊም ሁኑ እንዳላቸው እናገኛለን። በወሳ ቢሃ ኢብራሂሙ በኒህ ይላል። አብርሃምም ያችን እስልምናን ሃይማኖት ልጆቹን ተናዘዛቸው ተከተሉ እያለ ይላል። ቀጥሎም ደግሞ ያዕቆብ እንዲሁ ለልጆቹ በግልጽ ቃል አደራ ልጆቼ ሙስሊሞች ሳትሆኑ እንዳትሞቱ አላቸው ይላል። ሚላል ስለ ያዕቆብ ሲናገርማስተፋለቁማቱላስሙትናይላዋንስሙስሊሙን ይላል። ያዕቆቦቹ ልጆች ሃይማኖትን ስለምናርቻ ነው የመረጠው።